በጣም ቆንጆ ለሳሳ ቡኒ ሆነ ጸጉር ነውና በጣም ያምራል አንደኛ ነው ሁሉ ነገር ክፍያው ሌሱ ይሄ ደንበኛ ኤችዲ ሌስ ነው እንደምታዩትና ከምን ጀምሮ ከምን እንደሚያቆም ራሱ ምንም ልታቋት ይችላል ይሄንን እንደ ልቤ እንደ ራሴ ጸጉር ከየትኛው ማቅጣጫ ከፍዬ ማለት የፈለኩት ማድረግ የምችለው ጸጉር ነው ተመልከቱ ይሄ እንትሩ ማለት ሌሱን ብልሽ ተደርጎ ፕሪፕላክ ተደርጎ ሁሉ ነገር ተሰርቶ ተዘጋጅቶ በጥንቃቄ የሚመጣ ጸጉር ነው እንደምታዩት ክፍያውንም ምርጥ አርጎ ሰርቶታል እኔ ግን ከየትኛው ማቅጣጫ ክፍያ ማረግ ይችላል ለምሳሌ ከዚህ ጋር ከፈለኩኝ ማለት ነው ቀጥታ ይሄንን እንደዚህ ሰድጄ ላሳያችሁ ይታያችኋል ከዚህም ጋር በከፍለው ልክ እንደዛ ምርጥ የሆነ ክፍያ አገኛለሁ ማለት ነው ለምንም በጣም ተስማምቷችሁ በጣም ወዳችሁ ከምታረጉት አንድ ጠጉር ቢኖር ይሄ ነው ስለዚህ ቶሎ ብላችሁ ታች ዲስክሪፕሽን ቦክስን ቼክ ማድረግ እንዳትረሱ የተለያየ ቀነሻ ኮዶችም ካሉ ታች ጽፌ አስቀምጥላችኋለሁ ምክንያቱም ይሄ ቢቢ ጠጉሮች ኳሊቲያቸው አንደኛ ስለሆነ ዋጋቸው ውድ ነው ለምን ታች ዲስክሪፕሽን ቦክስን ቼክ አርጉት አሁን ቀጥታ እኔ ከአንቦክሲንግ ጀምሮ እንዴት እንዳረኩትኝ ላሳያችሁ እሺ ጋይስ መግቢያ ላይ እንዳያችሁት እንግዲህ የዛሬ ጸጉር ከሄር ቪቪ ነው እንደምታዩት ቦክሱ ሲመጣ ማለት ነው ለዚህ ስጦታ መስሎ ነው የሚመጣውና በጣም በጣም ከመወዳቸው የጸጉር ድርጅቶች አንዱ ነው ዋጋቸው ቀላል ይባል አይደለም ነገር ግን ምርጥ ኳሊቲ ጸጉር ስለምታገኙ ያለውንም ጥርጥር የምትገዙበት ቦታ ነው ለምንም ቦክሳቸው ይሄ ነው ከዛ በኋላ ውስጥ ያለውን ከአንቦክሲንግ ጀምሮ አሳያችኋለሁ ያንዳንዱ ነገር ገና ቦክሱን ስትከፍቱ ማለት ነው ይሄንን የመሰለ ካርድ ታገኛላችሁ ሄር ቪቪ በጣም በድጋሚ ለግዠሪ የሆነ ጸጉር ነውና በጣም ደግሞ ወደው እዚህ ጋራ የትኛውም ጥያቄ ካላችሁ ጸጉሩ የሆነ ችግር ሲመጣም ችግር ካለው ምን ካለው ማለት ነው እዚህ ጋራ ኢሜል አለ በሱ ኢሜል ኮንታክት ማድረግ ትችላላችሁ ጸጉሩን ከወደዳችሁትና ሪቪው ከጣላችሁ ደግሞ $30 ካሽባክ ማግኛም ሊንክ አለ ለምንም እዚህ ውስጥ ምታገኙትን ነገር ደግሞ ላሳያችሁ ትልን የመሰለሽ ቆንጆ የቦርሳ አለች እሷ ውስጥ የቤቢሄራችሁን ለጥ ማድረጊያ እና ደግሞ የሄር ቪቪ ሁለት ክሊፖች አሉ ስለዚህ ነዚህን ተጠቀማቸዋለሁ እኔ ዛሬ እንደምታዩት ጸጉሩን አልተከፈተም ምን አላለም እንደዚህ ሄር ቪቪ በሚለው ስቲከር ተለጥፎ ነው የሚመጣው ጸጉሩ ገና ከፓኬጁ እንደወጣ ይህንን የሚመስለው በድጋሚ ጸጉሩ ካልወደዳችሁት ማለት ነው መመለስ ትችላላችሁ ነገር ግን ይሄኛውን ታግ እንዳትገነጥሉት ይሄ ታግ እስካለ ድረስ መመለስ ትችላላችሁ ነገር ግን ማትወዱበት ምክንያት የለም ማለት የኔ ጸጉር ማለት ነው እንደምታዩት ብሊች ተደርጎ ሌሱ ተሰርቶ ሁሉ ነገር ፕሪፕላክ ተደርጎ ይታችኋል ኳሊቲው በስመ አብ ይሄንን የመሰለ ጸጉር ተመልከቱ ለማረግ ተዘጋጅቶ የመጣ ጸጉር ነው እንደምታዩት እንደዚህ ደግሞ ከኋላ ስታዩት ማለት ነው ይሄ ቀጥ ያለ ጥቁር ጸጉር ምናም ሳይሆን ቡኒ ጸጉር ነው እንደምታዩትና ቡኒነቱ እንደዚህ ከጥቁር ተነስቶ እንደዚህ ወደ ቡኒ ወደ ታች ስትሄዱ እንደዚህ ውድቅ ያለ ጸጉር ነው ምንም አያውጣለትም የጸጉሩ ብዛት የሌሱ ስትራክቸር ውስጡ ይታያችኋል ይሄ ውስጡ እኔ ሁሉ ጊዜ ማዘው ከሄር ቪቪ ካፑቺኖ ከለር ነው ይሄኛው ከከለሬ ጋር ስለሚመሳሰልልኝ ማለት ነው ከግንባሬ ጋር ይሄንን የመሰለ በየትኛው ማቅጣጫ ክፍያ መክፈል ይችላል ይሄንን የመሰለ ምርጥ ደግሞ ጸጉን ድብና አርጌ ያለ ግሉ ያለ ጄል ለማድረግ የሚረዳኝ ባንዳ አለ ዋና ግን እንድታዩ የምፈልገው ይሄንን ክፍያ ይታያችኋል ይሄንን በየትኛው ማቅጣጫ ከፍለው እንደዘነት ውብ የሆነ ፕለክ የተደረገ ነገር ነው ማገኘው
ሾርት ኢት እንግዲህ እንደምታውቁት ይሄን ነው የሚመስለው ጻጉሩን እንደዚህ ከመለጠፊ ውጪ ሌላ ምንም ያረኩት ነገር የለም ዳስቷላችሁ ተመልከቱ ማለት ከራሴ ከቆዳዬ ከግንባሬ ውስጥ በቅሎ የሚወጣ ጻጉር ነው የሚመስለው እንደምታውቁት በጣም የሚያምር በጣም ልስላሴው በቃ እያንዳንዱ ነገር ጥንቃቄ ተደርጎ የተሰራ ስለሆነ አንደኛ ሆነ ጥቁር ነው ክፍያው ተመልከቱ እና ይሄንን የምትሰሩት ጻጉር ነው የመጨረሻው ውጤቱ ወደፊት ያስባለው እንደምታዩት የመጨረሻው ውጤት ጻጉር ነው አምለጣችሁ ባይ ላይ ታች ሊንክ አድርጌ አስቀምጥላችኋለሁ ከለሩ ደግሞ ሲያምር ይሄ ለሰመር አሁን አዲስ ካመጡት ጻጉር ነው እና ገና አዲስ ነው ለሰመር ይመቻችኋል ቡኒነቱ ደግሞ በጣም ስለሚያምር ወደ ኦተም ሲኬድ ማለት ነው የዛን ራሱ ዘነጣችሁ ብታረጉት ጻጉር ነው የሚሆነው ለምን የዛሬ ቪዲዮ ይሄ ነበር ስለያችሁ አመሰግናለሁ ታይ በጣም እስከምንገናኝ ድረስ ቻው ለዛሬ ዲቦራ ነኝ